ሰላም ሰላም እንዴት ናችሁ? እንኳን በሰላም ወደ ኢትዮ ኩክስ ቻናል መጣችሁ። ዛሬ የማሳያችሁ የአይብ አዘገጃጀትን ነው። አብራችሁኝ ቆዩ። እንደምታዩት እንግዲህ ይሄንን አይብ ለማዘጋጀት የሚያስፈልጉትን ነገሮች አዘጋጅቻለሁ። እነሱንም አሳያችኋለሁ። እነዚህን ኢንግሪዲየንቶች እና ልኬታቸውን ማወቅ ለምትፈልጉ ሰዎች ከዚህ ቪዲዮ ስር በዲስክሪፕሽን ባክሱ ላይ እጽፍላችኋለሁ። ቀጥዬ የሚያስፈልጉትን ነገሮች ነው ማሳያችሁ። በተር ሚልክ ወይም ደግሞ ፋቱ ያልወጣለት ወተት፣ የደረቀ የጤና አዳም ፍሬ፣ የጤና አዳም ቅጠል እና የማጥለያ ጨርቅ ናቸው። ቀጥዬ የጤና አዳሙን ፍሬ አይብ ውስጥ ለመጨመር እንዲያመቸኝ በማጥለያ ጨርቅ እያደረኩኝ እየቋጠርኩኝ አዘጋጀዋለሁ። እንግዲህ ይሄንን ማደርገው የጤና አዳሙን ፍሬ ቀጥታ አይብ ውስጥ በጨምረው በኋላ አይቡ ከበሰለ በኋላ ለቅሞ ለማውጣት አስቸጋሪ ነው የሚሆነው። እንደዚህ ግን ሁለት ቦታ ቋጥሬ ከከተትኩትኝ በቀላሉ ለማውጣት እችላለሁኝ። አሁን ወደ አዘገጃጀቱ ነው የምንሄደው። ይሄንን አይብ ለመስራት ስዘጋጅ በተር ሚልኩን 4 ሰዓት የሚሆን ቀደም ብዬ ከፍሪጅ አውጥቼ ቅዝቃዜውን እንዲለቅ በሩም ቴምፕሬቸር አቆይቼዋለሁ። ቀጥዬ በደንብ እየነቀነኩኝ የማበስልበት ድስት ላይ አደርገዋለሁ። ይሄንን አይብ ለማዘጋጀት እኔ የምጨምረው የጤና አዳም ፍሬ ብቻ ነው። ሌላ ተጨማሪ ነገር አቼቶ ወይም ቪኒገር ወይም ሎሚ አልጨምርም። ምክንያቱም እነዚህ ነገሮች በተወሰነ መልኩ ቢሆን የአይቡን ጣዕም ይቀይሩብናል። እንደምታዩት ቅድም ያዘጋጀነውን የጤና አዳም ፍሬ እናደርጋለን። ዝቅ ያለ እሳት ላይ አድርገን ከድነን እናበስላለን። አይቡ እንግዲህ ቆንጆ ሆኖ እየበሰለ ነው። አይቡን ስናበስል እሳት አናበዛም። በየተወሰነ ደቂቃው መካከል እየመጣን እያየን እንዳይገነፍልም እንዳይፈስም እንዳያርም ቼክ ማድረግ ይኖርብናል። አይቡ ቆንጆ ሆኖ በስሏል። እንግዲህ እኔ ይሄንን አይብ 1 ሰዓት የሚሆን ያክል ነው ያበሰልኩትኝ። የተጠቀምኩት ደግሞ 3 ጀሪካን ወተት ነው። ስለዚህ እናንተ የምታበስሉበት ሰዓት እንደምትጠቀሙበት ወተትና እንደ እሳታችሁ መጠን ይለያያል። እንደምታዩት ውሃው ለብቻ አይቡ ለብቻ ሆኖ ሲለያይ እና ሲበስል እሳታችንን አጥፍተን 4 ሰዓት የሚሆን እንዲቀዘቅዝ እናደርገዋለን።
አይቡ በደንብ ከቀዘቀዘ በኋላ በማጥለያ እናጠለዋለን። አይቡን በማጥለያ ካጠለልን በኋላ ተጨማሪ ውሃ ሊኖረው ስለሚችል በእጃችን ጫን እያልን የተቀረውን ውሃ እንዲወጣ እናደርጋለን። ቀጥለን ትንሽም ቢሆን የቀረው ውሃ ካለ እንዲወጣ ክብደት ያለው ነገር እንጭንበታለን። በመጨረሻ አይባችንን የምናስቀምጥበትን ማስቀመጫ ወይም ማቅረቢያ በወይራ እንጨት እናጥነዋለን። እንግዲህ ይሄ ግዴታ አይደለም፣ ነገር ግን በአቅራቢያችን የወይራ እንጨት ማግኘት የምንችል ከሆነ ብናደርገው የለመድነውን የአገር ቤት የአይብ ጣዕም ይሰጠናል። የአይቡ ማስቀመጫ በደንብ ሆኖ ከታጠነ በኋላ አይባችንን እዛ ላይ አድርገን ከድነን እናቀርባለን ማለት ነው።
አይቡ ደርሷል። በጣም ቆንጆ ነው፣ ይጣፍጣል። ለስላሳ የጤና አዳሙ ፍሬ በደንብ የሚሰማ የወይራው ጣዕም በደንብ የሚሰማ ቆንጆ አይብ ሆኗል። እንግዲህ ሁላችሁም በየቤታችሁ እንደምትሞክሩት እንደምትወዱት እርግጠኛ ነኝ። አስተያየታችሁን ጻፉልኝ። ይህንን ቪዲዮ ከወደዳችሁት ቪዲዮውን ላይክ በማድረግ አሳውቁኝ። በሚቀጥለው ቪዲዮ እንድንገናኝ ይህንን ቻናል ሰብስክራይብ በማድረግ የኢትዮ ኩክስ ቤተሰብ ሁኑ። በያላችሁበት ሰላም ሁኑ።